ሰላም ጤና ይስጥልን ውድና የተከበራችሁ የዩሪካ ቤተሰቦች ዛሬም ደግሞ በክፍል 9 ተመልሰን ደግመናል። በዚህ ቪዲዮ ከግሬድ 12 ቻፕተር 1 የወጡ ጥያቄዎች እናያለን። ከዚህ ቻፕተር ላይ ከቻፕተር 1 ላይ 3 ጥያቄዎች ወጥተዋል። እንዲሁም ደግሞ ከግሬድ 12 ቻፕተር 2 5 ጥያቄዎች ወጥተዋል ማለት ነው። ስለዚህ በአጠቃላይ 8 ጥያቄዎችን በዚህ ቪዲዮ ለመዳሰስ እንሞክራለን። ስለዚህ ወደ ጥያቄዎች እንግባ። The first question is question number 27. Which one of the following is the fourth term of the sequence? This sequence ማለት ነው። Okay, the fourth term ነው የጠየቀን። ስለዚህ our n value is 4 ማለት ነው። ስለዚህ በn ቦታ ላይ 4 እናስገባለን። cos n pi over 2 ነው እዚህ ጋር ጥያቄያችን ውስጥ። ስለዚህ በn ቦታ ላይ 4 ሲገባ cos 4 pi over 2 then ይሄን ደግሞ እናቃለን 4 over 2 means 2 then 2 pi cos 2 pi means already አንድ ማለት ነው because 2 pi ማለት በዲግሪ 360 ዲግሪ ነው which is found on the fourth quadrant የሚገኘው አራተኛ ኳድራንት ነው እዚህኛውስ ማለት ነው። ስለዚህ cos value is always positive ማለት ነው fourth quadrant ውስጥ so cos 2 pi value is 1 ማለት ነው። ስለዚህ የዚህ ጥያቄ መልስ የሚሆነው C ነው ማለት ነው 1 Okay, ቀጣይ ጥያቄ ደግሞ question number 28. Which of the following is a geometric sequence? Okay. ስለ geometric sequence ነው እየጠየቀን። እንደምናስታውሰው geometric sequence ማለት the same ratio are በውስጡ ሲይዝ ማለት ነው። ለምሳሌ G1, G2, G3 up to Gn አለን ተር G2 ለG1 ስናካፍል ratio 1 እናገኛለን። again G3 to G2 ratio 2 እናገኛለን። እነዚህ ሬሾዎች እኩል ሲሆኑ ማለት ነው common ratio ሲኖረን that is geometrical sequence። ስለዚህ ከነዚህ ከአራቱ ቾይስ ውስጥ ሲ ላይ የሚገኝ የተቀመጠው 8 - 4 2 - 1 ቼክ ስናደርገው 8 - 4 2 - 1 which is G1 G2 G3 and G4 ስለዚህ ratio 1 ስንሰራ G2 over G1 ነው። ይሄ ለዚህ ማካፈል which means -4 over 8 -4 over 8 means -1 over 2 again R2 ማለት ደግሞ ወይ ደግሞ ሬሽዮ 2 ማለት ደግሞ G3 ለG2 ማካፈል ነው እናካፈል -1 over 2 ይመጣል። again R3 እንደገና ስንሰራ G4 ለG3 ማካፈል ነው which is -1 over 2 ስለዚህ ኮመን ሬሽዮአችን -1 over 2 ይመጣል ማለት ነው። ስለዚህ ይሄ ሲኩዌንስ ጂኦሜትሪካል ሲኩዌንስ ማለት ነው ሲ ላይ ተቀመጠ። ስለዚህ which one the following is geometrical sequence ነበር የሚለን C will be our answer. Question number 29. A factory that produces electric cable had sales ብር 1 million እሺ 1 ሚሊዮን ብር in the first day ያለው የመጀመሪያ ቀን ላይ 1 ሚሊዮን ብር ፕሮዲዩስ ማድረግ ይችላል ማለት ነው። during each successive days the sales increased by ብር 10000 በተከታታይ ቀናቶች ውስጥ በ10000 ብር በየቀኑ ሊጨምር ይችላል ማለት ነው every day. What is the total sales of the factory in the first 10 days? Okay, ስለዚህ የመጀመሪያዎቹ 10 ቀናት ውስጥ አጠቃላይ ሴልስ ክፍያው ምን ያህል ብር ነው የሚለው what is the total sales ነው እየጠየቀን ያለው in the first 10 days. Okay, well ይሄ ጥያቄ ሰሜሽን ነው in a sense the total sales of the factory means is the sum በነዛው 10 ቀናት ውስጥ ያገኘው ድምር ማለት ነው። ስለዚህ እዚህ ጋር ብር 1 million in the first day million which is our A1 value is an arithmetic sequence 1 million ብር A1 ነው። እንደገና እዚህ ጋር ደግሞ during each successive days የሚለው በተከታታይ ስለሆነ this shows a common difference D which is 10000 ብር ማለት ነው 10000 ብራችን common difference ወይ ደግሞ D value ማለት ነው። ኤናችን ደግሞ 10 ነው because the first 10 days ስለሚል ስለዚህ ሰሜሽን ፎርሙላ ከተል እነዚህ ነገሮች መስራት ነው ማለት ነው። ሰሜሽን ፎርሙላ n over 2 arithmetic 1 plus n minus 1 d ማለት ነው። ስለዚህ ይሄን ስንሰራ n value 10 ነው a1 value already እዚህ ጋር 1 ሚሊዮን አግኝተናል n value 10 ነው d value 10000 ነው። ይሄን ተከተን 10 ሚሊዮን 450 ሺህ ብር ይመጣል ማለት ነው ቶታል ሴል። ስለዚህ መልሳችን ዲ ይሆናል ማለት ነው። ኦኬ ዌል ከግሬድ 12 ደግሞ ቻፕተር 2 ጥያቄዎች 5 ናቸው እነሱን ደግሞ እንመልከት። የመጀመሪያው ጥያቄ question 30 ነው። what is the least
upper bound of the sequence this. Okay, this the upper bound ነው የጠየቀን። ሲኩዌንሳችን ይሄ ነው። so ይሄን ለመስራት ምን እናደርጋለን? በእያንዳንዱ ተርሞች መካከል ያሉትን ዲፈረንሶች እንመልከት። ያ ማለት n ከአንድ ጀምሮ ቲል ኢንፊኒቲ ነው የሚሄደው። ስለዚህ n 1 ሲሆን 2.5 ይመጣል። ይሄን ተከተን ውስጡን ስንሰራው ማለት ነው። n ደግሞ ሁለት ደግሞ አገን ደግሞ እዚህ ጋር ሁለት ስናስገባ 8/3 ይመጣል which is nearly 2.6667 ማለት ነው። n ደግሞ 3 ሲሆን 2.75 ይመጣል። ስለዚህ at n ደግሞ ኢንፊኒቲ በምናደርግበት ጊዜ at ኢንፊኒቲ በሚሆንበት ጊዜ at n ኢንፊኒቲ በሚሆንበት ጊዜ 2 plus n over n plus 1 የሚለው ተርም እዚህ ጋር ይሄን ተርም ትንሽ እናቀለው እዚህ ጋር ያለው ተርም ማለት ነው n ናችንን n over n plus 1 means in other sense n over n እናርጋችሁ እያንዳንዱ n over n again in here እንደገና እዚህ ጋር n እናካፍል n over n 1 ይመጣል again n over n 1 ይመጣል 1 over n እዚህ ይቀራል ማለት ነው። ስለዚህ ይህ ማለት the same as this one ማለት ነው አንድ ናቸው 2 plus 1 over 1 plus 1 over n ስለዚህ ወደ ኢንፊኒቲ n በተጠጋ ቁጥር ይሄ ተርም ምን ይሆን ይመጣል ማለት ነው 0 ይሆን ይመጣል ማለት ነው። በጣም ትንሽ ቁጥር ወደ 0 የሚጠጋ ነው almost 0 ማለት እንችላለን። ስለዚህ ይሄ 0 ይመጣል 1 plus 0 1 ነው 1 over 1 means 1 2 plus 1 would be 3 ማለት ነው። ስለዚህ at n goes to infinity our value becomes 3 ማለት ነው። ስለዚህ ይሄ ነምበር በ2.5 እና በ3 መካከል ባውንድ የሆነ ነምበር ነው ማለት ነው። ከዚህ ውስጥም አፐር ባውንዳችን ማን ይሆናል ማለት ነው 3 will be our upper ባውንዳችን ማለት ነው። ስለዚህ our answer will be C መልሳችን C ይመጣል ማለት ነው 3 question number 31 which one of the following sequences is a null sequence okay null sequence የሆነው ሲኩዌንስ ከነዚህ ውስጥ የትኛው ሲኩዌንስ ነው? እንደምናስታውሰው null sequence means the sequence that converges to 0 ማለት ነው። ሊሚቱ ስንሰራ ሊሚቱ ወደ 0 ኮንቨርጅ የሚሆን ከሆነ the sequence is a null sequence ማለት ነው። ስለዚህ ቼክ ማድረግ እንጀምር እስቲ ከኤ ጀምረን ቼክ እናድርግ። ለኤ limit as n goes to infinity n sin 1 over n ነው የሚለን n sin 1 over n ስለዚህ ይሄንን ለማቅለል እንዲያርግ መስራት እንችላለን። ሊሚትን ወደ ውስጥ አድርገንበት ነው ሊሚት ለዚህኛውም ደግሞ እንበተን። ስለዚህ ሊሚት n goes to infinity to n እንደገና ደግሞ ለsin 1 over n ስለዚህ እዚህ ጋር ካያችሁት ምን ሊያደርግብን ነው ማለት ነው 1 over n የሚለው ሳይን 0 ይመጣል ሶ ቶታሊ እዚህ ጋር 0 መሆኑ ነው። ስለዚህ ይሄን ምን እናደርጋለን ይሄን ፈንክሽን let x would be 1 over n ብለን አስዩም እናደርግ። ይሄ 1 over n የሚለው ፈንክሽን x 1 over n ብለን እዚህ ጋር እናስቀምጥ። ስለዚህ n ወደ ኢንፊኒቲ ነበር የሚሄደው እዚህ ጋር but we assume x ወደ 0 ነው የሚሄደው ማለት ነው because 1 over n ወደ ምንድን የሚሄደው ማለት ነው ወደ 0 ነው የሚሄደው የሚጠጋው ማለት ነው። ስለዚህ x goes to 0 አድርገን እንስራ። ያ ማለት እዚህ ጋር n to goes to infinity የሚለውን ቁጥር እንቀይረዋለን ማለት ነው ወደ x አድርገን እንቀይረዋለን። ነገር ግን x ወደ 0 ነው የሚሄደው ኦኬ። ስለዚህ n ማለት እዚህ ጋር ከዚህ ውስጥ መፈለግ ነው n means ክሪስ አድርገን 1 over x ይመጣል 1 over x limit as x goes to 0 again sin 1 over n የሚለው 1 over n already x ብለናል። ስለዚህ x sin x ይሄ ማለት እናስገባው just ይሄን sin x times 1 sin x over x sin x over x 1 ይሆናል ማለት ነው። ይሄኛው እናንተ በኤልሆፕታል ሩል መስራትና ቼክ ማድረግ ትችላላችሁ። ኦሬዲ 1 ይመጣል። ስለዚህ እኛ ደግሞ የምንፈልገው ምን እንዲመጣ ነበር ወደ 0 ኮንቨርት እንዲያደርግ ነው። ስለዚህ a cannot be an answer ማለት የa መልስ መሆን አይችልም። ኦኬ ቢን ደግሞ ቼክ እናደርግ 1 minus 1 over n ቼክ እናደርግ። የቢን ቼክ ስናደርግ limit as n goes to infinity 1 minus 1 over n ስለዚህ 1 over n የሚለው ተርማችን ወደ ኢንፊኒቲ n በተጠጋጋ ቁጥር this one becomes 0 1 ይቀራል ማለት ነው 1 minus 0 1 ስለዚህ ይሄም የቢ መሆን አይችልም ማለት ነው። again የቢ ወደ 0 መሆን አይችልም ማለት ነው ኮንቨርጅ ያደርግ። ሲን ቼክ እናደርግ
n over n plus 1 እሱንም እንዳያችሁ ከሆነ ሊሚት as n goes to infinity n over n plus 1 ትንሽ ሲምፕሊፋይ እናድርገው ያ ማለት n over n plus 1 ለያናቱ ለn ስናካፈል የቀደሙ አይነት ተርም እናገኛለን 1 over 1 plus 1 over n ስለዚህ እሱን ተካና ስንሰራ 1 over n ወደ ኢንፊኒቲ በተጠጋጋ ቁጥር 0 ይሆናል 1 plus 0 1 ነው 1 over 1 means 1 again this one converges to 1 ስለዚህ የዚህ መልስ መሆን አይችልም ማለት ነው የዲን ቼክ እናድርግ cos n over n ነው የሚለን well limit n goes to infinity cos n over n እንደምናውቀው የn value infinity ያህል ቢገባ the value will range between -1 እና 1 ማለት ነው ስለዚህ ከ-1 እና 1 መካከል ብቻ ነው የሚሆነው ማለት ነው የኮስ value which is this one -1 to 1 ማለት ነው ነገር ግን the value of n ወደ ኢንፊኒቲ በተጠጋጋ ቁጥር it gets to near to infinity ስለዚህ number to divide by infinity will be 0 ማለት ነው ይሄ ኮንስታንት ነምበር ነው ከዚህ ውጪ መሆን አይችልም ከ-1 and 1 between ማለት ነው ስለዚህ ወደ 0 የሚጠጋጋ ቁጥር ነው የምናገኘው which is closest to 0 ስለዚህ we find 0 ማለት ነው so the choice of D can be a null sequence ማለት ነው ስለዚህ መልሳችን D ይሆናል ማለት ነው ለ31ኛው መልስ question number 32 suppose an and bn are sequences with limit as n goes to infinity n equals l ነው በጣም ጥሩ and limit as n goes to infinity bn equals m then which of the following is not necessarily true ማለት ነው or false ይሆን የትኛው ነው የሚለን ስለዚህ limit an value l ነው እንደገና ደግሞ ሊሚት bn ቫልዩ ደግሞ m ነው የተባለው ስለዚህ እዚህ ጋር ስንመለከት ይሄ እንግዲህ እንደምናየው the property of convergent limit ነው ሊሚት ፕሮፐርቲ ነው ማለት ነው አጠቃላይ so እዚህ ጋር ኮንስታንት ነምበር 3 አለ 3 ማስወጣት ወደ ውጭ እንችላለን ስለዚህ ሊሚት ወጥቶ 3 ወጥቶ ሊሚት an means l that means 3l bn ደግሞ አለ እዚህ ጋር so m ነው ይሄ ደግሞ የbn ደግሞ ኮንስታንት ነምበር 2 አለ ስለዚህ 2m ይሄ ልክ ነው ስለዚህ እዚህ ጋር እንዳለ ልክ ናቸው except c ምክንያቱም ለምንድን ነው ለክ እዚህ ጋር ምንም የተባለው ነገር የለም ከላይ l over m an ለbn ብናካፍል l over m እናገኛለን እንዴ ትክክል ነው an አግን ለbn ብናካፍል l over m እናገኛለን ነገር ግን an and bn for bn not equal with 0 መጠቃለል ነበረበት ማለት ነው የተሟላ አይደለም ማለት ነው ምክንያቱም bnም 0 ሊሆን ይችላል ማለት ነው እዚህ ጋር ምንም የተባለ ነገር የለም ስለዚህ c false ሆኖ እናገኘዋለን ማለት ነው ስለዚህ የዚህኛው መልስ c ነው question number 33 ኦኬ እንደሞ ኢቫሉዌት ማድረግ ነው ስለዚህ ሊሚት as x goes to infinity 3x squared plus 2x over 5x minus x squared ነው የሚለን ስለዚህ ይሄን ለመስራት መጀመሪያ ምን እናደርጋለን ለትልቁ ዲግሪ ላለው ነምበር እናካፍለዋለን ማለት ሁሉ ስለዚህ እዚህ ጋር ትልቁ ዲግሪ x ስኩዌር ነው ስለዚህ ሁሉንም ለx ስኩዌር ስናካፍል 3x squared divided by x squared would be 3 x squared by x squared ካንሰል ያደርግና 2x over x squared ደግሞ x በአንዱ x ይጣፋና 2 over x 5x over x squared 5 over x x squared over x squared minus 1 ማለት ነው ማይነስ ስላለ minus 1 ሁለቱ 1 ስለሚሆን next ይሄን ደግሞ ሊሚት ስንፈልግለት as እዚህ ጋር it should have to be x not n ሳይሆን እዚህ ጋር x ነው መሆን ያለበት so x goes to infinity ይሄን አስተካክሉት እናንተ n ሳይሆን x ነው መሆን ያለበት x ወደ ኢንፊኒቲ በሚጠጋጋበት ሰዓት ማለት 2 over x means ወደ 0 ይጠጋጋል ማለት ነው ይሄ 0 ይሆናል again እዚህ ጋር 5 over x የሚለው ይሄም ወደ 0 እየተጠጋጋ ይመጣል ማለት ነው ስለዚህ 3 plus 0 3 0 minus 1 minus 1 3 over minus 1 means minus 3 ማለት ነው ስለዚህ our answer will be b minus 3 well the last question for this chapter ምንድነው የሚሆነው question number 62 ነው which one of the following series is convergent series ነው ያለው
ከነዚህ ከአራት ምርጫዎች ውስጥ ኮንቨርጅ ያደረገልን ሲሪስ የትኛው ነው? እንጀምራለን። ኮንቨርጀንስ ለምሳሌ በጂኦሜትሪክ ሲሪስ ፎርም እንስራው። ኮንቨርጀንስ assuming in geometric series ምንድነው የሚለን? ይሄ ነው ናቹራል ኢኩዌሽናችን g1 at the power of n starts from 1 to infinity ማለት ነው። ነገር ግን absolute value of r less than 1 ከሆነ የኛ geometric series ኮንቨርጅ ያደርጋል ማለት ነው። እንደገና ደግሞ if absolute value of r greater than or equal to 1 በሚሆንበት ጊዜ ደግሞ the geometric series ዳይቨርጅ ያደርጋል ማለት ነው። ስለዚህ እኛ የምንፈልገው the value of r should have to be less than 1 ሳያጠቃልል ማለት ነው። ስለዚህ ኤ ላይ ያለውን ስንሰራ 5 the power of 11 minus 2n ነው የሚለን 11 minus 2n። ስለዚህ ይሄን ስንሰራ 5 the power of 11 times 5 the power of minus 2n ማድረግ እንችላለን ለብቻችሁ በማከፋፈል ማለት ነው። the property of exponential ነው እየተጠቀምን ያለነው። ስለዚህ 5 the power of minus 2n ማለት ደግሞ n ለብቻው ብናደርገው 5 the power of minus 2 times በቅንፍ ውስጥ the power of n 5 the power of minus 2 ማለት ደግሞ 1 over 5 square ማለት ነው። that would be 1 over 25 the power of n ማለት ነው። ስለዚህ በዚህ ፕሌስ ላይ 1 over 25 n መተካት እንችላለን like this። ይሄ ማለት ደግሞ ቅድም ካየነው እዚህ ጋር the geometrical sequence formula the same ይሆናል ማለት ነው። look g1 value we have in here r the power of n ነው የሚለን our r value will be this one ማለት ነው 1 over 25 will be our r value። ስለዚህ 1 over 25 ደግሞ less than 1 because 1 over 25 means 0.04 ከአንድ ያንሳል። ስለዚህ our sequence would be convergent ማለት ነው። የኛ geometrical series converge ያደርጋል ማለት ነው። ያም ደግሞ ኤ ላይ ነው ያለው። ስለዚህ ኤ will be our answer ማለት ነው። እናንተ ደግሞ ሌሎችን ቼክ አድርጓቸው። ስለዚህ ይህንን ቪዲዮ እዚህ ላይ ያበቃለሁ። ቀጣይ ደግሞ ከቻፕተር 3 6 ጥያቄዎች ወጥተዋል። ስለዚህ እነሱን ደግሞ ያዘ ቪዲዮ ለቃለሁ ማለት ነው። እስከዛ ድረስ ይህ ቪዲዮ ከተመቻችሁ ላይክ፣ ኮሜንት ተሳውቁ። እንዲሁም ደግሞ ሌሎች ተማሪዎች ሼር አድርጉላችሁ። መልካም የንባብ ጊዜ ይሁንላችሁ።